ተማሪዎች አሁን እናደርገው ኤክሴል ተጠቅመን እንዴት አድርገን ቦዲ ማስ ኢንዴክስ ካልኩሌተር ቴምፕሌት እና ሳላሪ ካልኩሌተር ቴምፕሌት እንደምናይ ነው እንደምንሰራ ነው ማሳያችሁ ሶ ኤክሴል እንከፍታለን ስታርት ነክተን ኤክሴላችንን እንከፍትና then blank document then ከዛ በኋላ ቀጥታ እዚህ ጋር ምንድነው የምናደርገው name be kilogram centimeter BMI then condition look እዚህ ጋር name ላይ for example አበበ ቻላ ለማ then kilogram ላይ 80 65 55 centimeter 1.84 1.82 1.45 BMI ማለት ኪሎግራም ኦቨር ሴንቲሜትር ስኩዌር ነው ካለን in this case equal እንልና ኪሎግራማችንን ሪፕሬዘንት የምታደርገው አቺኛዋ ሴል ናት እቺኛዋ ሴል ደግሞ B2 ተብላ ነው የምትጠራው ሶ B2 ኦቨር እንላለን ኪሎግራም ኦቨር ስለሆነ ሴንቲሜትር ስኩዌር ማለት የኛን ሴንቲሜትር ሆልድ አድርጋ ያዘችዋ ሴል እቺኛዋ ናት which is called C2 ስለዚህ በብራኬት ውስጥ C2 times C2 እናደርግና ብራኬታችንን እንዘጋለን ብራኬት ውስጥ ያስገባንበት ዋነኛ ምክንያት ምንድነው ፕሪፈረብል እንዲሆን ነው በማቴማቲክስ ቀድሞ የሚሰራው ብራኬት ውስጥ ያለው ስለሆነ ቀድሞ እንዲሰራ ነው አለበለዚያ እኩል አይመጣልንም ሪዛልቱ ብራኬት ውስጥ ካላስገባን መጀመሪያ ካካፈለ በኋላ ነው የሚያባዛው ስለዚህ ሃይ የሆነ ከፍተኛ የሆነ ሪዛልት እናገኛለን ትክክለኛው ሪዛልት እንድናገኝ መጀመሪያ ብራኬት ውስጥ እናስገባታለን ማለት ነው ስኩዌር እንድትሆን ሴንቲሜትር ስኩዌር ስለሆነ ማለት ነው ዘን እንደምታዩት የመጀመሪያው ቦዲ ማስ ኢንዴክስ ያበበ 23 ነው what about የጫላና የለማ ጫላ 19 ለማ 26 ነው ሶ ኮንዲሽን ማለት አንድ ሰው ከ18 እስከ 25 ከሆነ ቦዲ ማስ ኢንዴክሱ ሄልዚ ነው ይባላል ከ18 በታች ከሆነ ኢትስ በጣም ቀጫጫ ነው ኢትስ ቱ ታይኒ ነው ከ25 በላይ ከሆነ ደግሞ he is too fat ነው ሶ good እና bad እንዲለን ነው የምፈልገው according to BMI result ማለት ነው ሶ equal ትሉና መጀመሪያ if ትላላችሁ ክላስ ውስጥ እንደተነጋገር ነው መጠቀም ያለብን ሁለት ኮንዲሽኖችን at the same time ቼክ ማድረግ ከፈለግን ሎጂካል ኦፕሬተር combine with if condition ነው የምንጠቀመው then end የምትለዋን ሎጂካል ኦፕሬተር እጠቀማለሁ ለምንድነው end እንደምንጠቀመው ሁለቱም ኮንዲሽኖች ትሩ ሲሆኑ ብቻ ትሩ እንዲመጣልኝ ስለምፈልግ ነው then BMI ን ያዘችው D2 ናት እንደምታዩት selected ሆናለች BMI ን ያዘችው ቺኛዋ ሴል D2 ተብላ ነው የምትጠራው D2 less than or equals to 25 D2 greater than or equal to 18 ብራኬቴን ዘጋለው ኮማ አድርግና በደብል ኮት ውስጥ good ደብል ኮት መልሼ ዘጋለው ኮማ በደብል ኮት ውስጥ bad ቴክስት ስለሆነ always በደብል ኮት ውስጥ ነው የሚገባው ቴክስት ሲሆን ነምበርን ደብል ኮት ውስጥ ካስገባ ነው እንደ ቴክስት ነው ኮንሲደር የሚያደርገው ምንድነው ያደርግነው ቦዲ ማስ ኢንዴክሳችን ከ25 እስከ 15 ባለው ሬንጅ ውስጥ ካለ good በልልኝ ካልሆነ bad በለው ነው ያልነው ዜን ኢንተር ነው የምንለው እንደምታዩት 23 ስለሆነ good ነው ያለው እዚህ ጋር ግን bad ነው ማለት ያለበት የመጨረሻው let's see bad correct ነው ማለት ነው ግልጽ ነው አይደል በዚህ መልኩ ቴምፕሌት መስራት ትችላላችሁ ለምሳሌ በቀያይረው እዚህ ጋር ያለውን ለምሳሌ ይሄን ሰውዬ 100 ኪሎ ብናረጋው ጫላን አውቶማቲካሊ ቦዲ ማስ ኢንዴክስ 30 ይመጣል ባድ ሄልዝ ኮንዲሽን ላይ ነው ያለው ይሏል ማለት ነው አውቶማቲካሊ ይቀይረዋል ሌላው እዚህ ጋር ሳላሪ ካልኩሌተር እንስራ ሳላሪ then pension tax then net ሳላሪ አለ ፔንሽን አለ ታክስ አለ ኔት አለ ሳላሪ ዝም ብለን ሳምፕል እናስገባ 100 1000 10000 5000 እናርግና ዜን
ፔንሽን አለ እዚህ ጋር ጡረታ ማለት ነው። ጡረታ ከ550 ብር በታች ካልሆነ በስተቀር ሌሎቹ የጡረታ ሬንጆች 7% ነው ትክክሉም ማለት ነው። ስለዚህ እሷን ኢፍ ኮንዲሽን ብቻ ነው የምንጠቀመው። ኢኳል እንልና ኢፍ እንላለን ዜን ብራኬት እናደርጋለን። ብራኬት እናደርግና ሳላሪያችን less than or equals to 550 ኮማ 0 ኮማ ታደርጉና ከ500 ብር በላይ ከሆነ 7% ነው የሚቆርጠው። ስለዚህ h2 ሳላሪያችን ያለችበት ሴል h2 ስለሆነች h2 ታይምስ 7/100 h2 ታይምስ 7/100 ምንድነው የሚያደርግልን? እቺኛዋ ፎርሙላ h2 ታይምስ 7 ምንድነው የምሰራልን? እዚህ ጋር ያለውን ሳላሪ ላይ የተቀመጠውን ገንዘብ 7% ነው ካልኩሌት አድርጋ የምታስቀምጠው። በዚህ ጊዜ ከ550 ስላነሰ 0 ነው የሚለው። ከ550 ብር በላይ ይሆን 551 ብር ቢሆን ግን 7% ካልኩሌት አድርጎ ፔንሽን ቦታ ላይ ቁጭ ያደርግልናል ማለት ነው። ዜን ኢንተር ስናደርግ 0 አለ። ለምሳሌ ለ1000 ስንት ማስቀመጥ አለበት ማለት ነው? 70 የ1000% 7 ስለሆነ ማለት 70 እንደምታዩት እዚህ ጋር 10000 700 5350 እያለ ይሄዳል ማለት ነው። ለምሳሌ አውቶማቲካሊ እዚህ ጋር መጥቼ 600 ባደርገው የ600ን 7% ቀንሶ ለጡረታ ቁጭ ያደርገዋል ማለት ነው። ግልጽ ነው አይደል? ስለዚህ እቺን 500 እናርጋትና 0 እንድትል። ታክስ ደግሞ የተለያየ ሬንጅ አለ። ዲፈረንት ታይፕ ኦፍ ሬንጅ አለ። ፎር ኤግዛምፕል ከ550 ብር በታች ከሆነ ምንም ታክስ አይቆረጥም። ላይክ ፔንሽን ከ1300 something like that ብር በላይ ከሆነ ወይንም ከ551 እስከ 1300 ድረስ ከሆነ 10% እያለ 15 20 እያለ በተለያየ ሬንጅ ነው የሚሰራው። ለምሳሌ እኛ እንዲናርግ ከ550 ብር በታች ከሆነ ፎር ኤግዛምፕል ለዚህ ኤግዛምፕል ብቻ ትክክለኛው ታክስ ሬንጅ ይሄ አይደለም ኢትዮጵያ የምትጠቀምበት። ምን እናደርጋለን? ከ550 በታች ከሆነ የታክስ ሬንጁ ምንም ታክስ አይቆረጥበትም። ደሞዙ ከ551 ብር እስከ 1000 ብር ከሆነ 10%፣ ከ1000 እስከ 2000 ደግሞ ባለው ገንዘብ ሬንጅ ውስጥ ከሆነ 15% እያለን ከ2000 እያለን እስከ 3000 20%፣ ከ3000 እስከ 4000 25% እያለን ከ4000 ብር በላይ የሆነ ብር ደግሞ 25% ይቆረጥበት ብለን እንስራ። እንጽነው ኢኳል ኢፍ ብራኬት እናደርጋለን። ሳላሪያችን h2 ናት። h2 less than or equals to 550 ማለት ከ550 ብር በታች ከሆነ ደሞዙ ምንም ታክስ የለበትም ነው። ስለዚህ 0 ነው ማስቀምጠው። ኮማ አደርጋለሁ። ዜን ኢፍ እላለሁ። ኔክስት ኢፍ ኮንዲሽን ነው የምጠቀመው። ኔክስት ኢፍ ኮንዲሽን የምጠቀምበት ዋነኛ ምክንያት ዲፈረንት ኮንዲሽኖችን አት ሴም ታይም ቼክ ማድረግ ስለማያስፈልገኝ ነው። ዲፈረንት ኮንዲሽኖች ቼክ ማድረግ ፈልጋለሁ፣ ግን ዋን ኮንዲሽን አት ታይም ነው ቼክ ማድረግ የምፈልገው። ሰሌክት የማደርገው ምንድነው ማለት ነው? ኔክስት ኢፍ ኮንዲሽን። አሁንም h2 ልና less than or equals to 1000 ቅድም እንደነገርኳችሁ ከ551 ብር እስከ 1000 ድረስ ላለው ስንት ፐርሰንት ይቆረጥ? 10%። ምን አደርገዋለሁ ማለት ነው? እዚህ ጋር h2 ታይምስ 10/100 then ኮማ እናደርግና ኢፍ ብለን ብራኬት እንከፍታለን። h2 less than or equals to 2000 ከ1001 ጀምሮ እስከ 2000 ባለው ደግሞ 15% ይሁን። h2 ታይምስ 15 እንደምታዩት ፐርሰንት ለማውጣት በጣም ቀላል ነው። ኦቨር 100 ድልና ኮማ አደርጋለሁ። አሁንም ኢፍ ብራኬት አድርግና h2 less than or equal to 3000 ኮማ h2 ታይምስ 20/100 ምንድነው ያደረግነው? አሁን h2 እዚህ ጋር ምንድነው የሰራነው? h2 ከ300 እዚህ ጋር የሰራነው h2 ከ3000 በታች ማለት ከ2001 አንስቶ እስከ 3000 ድረስ ካለች የሚቆርጠው ስንት ፐርሰንት እንዲሆን ያደረግነው? 20%። ከ3000 ብር በላይ ደግሞ ቢሆን ሌታሴ ታይማችንን ለመቆጠብ ከ3000 ብር በላይ ሲሆን ዝም ብሎ 30% ይቆረጥ ብለን እናስብ፣ ወይንም 25% or 30% does matter 30% ከ3000 ብር በላይ ማንኛውም ብር ደሞዝ ቢሆን 30% ይቆረጥ ብለን እናስብ። ያን ለማድረግ ከታች ያለውን ሬንጅ ዘግተን ጨርሰናል። ማለት ከ3000 ብር በታች የሚመጡ ብሮች በጠቅላላ ኮንዲሽን አላቸው። ስለዚህ የሌለን ከ3000 በላይ ያለው ነው። እንዲህ ማድረግ እንችላለን። ሁለት ኦፖርቹኒቲ ያለን። አንደኛ ኢፍ ብለን ብራኬት እናደርግና h2
greater than 3000 equal to አንጠቀምም ቀደም እዛ ጋር ስለተጠቀመ greater than 3000 ማለት ከ3001 ብር ጀምሮ ላለው ነው ስለዚህ h2 times 25 over 100 እጁ ከዛ በላይ ከሆነ 25 ጉለት ከዛ ብራኬቶቹ መዝጋት 1 2 3 4 5 ዘግ እንደዚህ ማድረግ እችላለሁ አንድ ኦር ደግሞ ምን ማድረግ ትችላላችሁ instead of this እዚህ ጋር ተመጡና if one ሳታረጉ just simply h2 times 25 over 100 ታረጉ ትችላላችሁ ባለፈው እንደተነጋገር ነው ምክንያቱም ፎልስ ኮንዲሽን ስለሆነች ማለት ነው ሌሎቹን ስለጠቀስን እንደምታዩት የመጀመሪያው 0 ነው ምንም አይኖረው ምክንያቱም 500 ብር ስለሆነ የ1000 ግን 10% 70 ነው የ10000 እንደምታዩት 10000 ማለት 25% ነው የምንቆርጠው 2500 ዜን ኔት ማለት ሳላሪ ሲቀነስ ፔንሽን ሲደመር ታክስ ነው ፔንሽን ሲደመር ታክስ ከሳላሪ ላይ መቀነስ አለብን ምናችንን ለማግኘት ኔታችንን ኢኳል እንልና ሳላሪያችን ማን ተብሎ ነው የሚጠራው h2 ከዛስ ማይነስ ዜን ቀድሞ ደምሮ እንዲሰራው ምን ታረጉታላችሁ ብራኬት ውስጥ ኦር ደግሞ እንዲማረክ ትችላላችሁ ፔንሽን i2 ነው i2 automatically ራሱን ሴሌክት ያደርግላችኋል ማይነስ ታክሳችን j2 then enter እንደምታዩት ከ500 ላይ ሲቀነስ 0 ራሱ 500 ስለሆነ 500 አስቀምጦልኛል እቺን ድራጌን ድሮፕ ማድረግ ብቻ ነው ከ1000 ላይ 70 ሲቀነስ 170 ከ1000 ላይ ስንቀንስ 830 መጣ ከ10000 ላይ 700 እና 2500 ሲቀነስ 6800 መጣ ከ5000 ላይ ታክስና ጡረታና ታክስ ቀንሶ ይሄ ነው በእጁ የሚደርሰው ማለት ነው እዚህ ጋር ያለው ገንዘብ መጠን ለተከፋዩ በእጁ የሚደርሰው ነው ይሄ ደግሞ ግሮስ ሳላሪ ሲሆን ይሄ ኔት ሳላሪ ይባላል ማለት ነው ስለዚህ ቢዝነስ ላይ የተሰማሩ ሰዎች ቴምፕሌት እንደዚህ ሰርተው ተደጋጋሚ ጊዜ መስራት ሳይስፈልጋቸው መጠቀም ይችላሉ ማለት ነው so thank you for watching do not forget to subscribe and like okay guys ጥያቄ ካላችሁ መጠየቅ ትችላላችሁ in the description below thank you goodbye